ከዚህ በመቀጠል ወደ ዕለቱ ትምህርት ነው የምንሄድ። የዕለቱን ትምህርት የሚያስተምሩን በናፍቆት የምንጠብቃቸው ተወዳጁ አባታችን የኔታ ሊቀ ሊቃውንት ዝርሃ አዲስ ናቸው። መድረኩን ለርሳቸው ለቃለው። በመካከላችን ጸበለ ጸሪቁ እየተሰጠን ሁላችንም ምሊናችን ሰብሰብ አድርገን ቃሉን እንሰማ መልእክቱን በቅዱሳን ሐዋርያት ስም አስተላልፋለሁ። መድረኩን ለአባታችን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቅድመ ዓለም የነበረ በማዕከለ ዓለም ዛሬም ያለ ዓለምን አሳልፎ የሚኖር የዘመናት ባለቤት አምላካችን እግዚአብሔር አንድነቱ ሶስትነቱን ሳይጠቀልለው ሶስትነቱ ደግሞ አንድነቱን ሳይለያየው በአንድነትና በሶስትነት ሁልጊዜ ሲሰለስ ሲቀደስ የሚኖር አብ ወልድ መንፈስ ቅዱስ አሐዱ አምላክ አንድ አምላክ የሚሆን በአካል ሶስት በባህሪ በህልውና አንድ የሚሆን ቸሩ አምላካችን እግዚአብሔር መከራውን አርቆ በቸርነቱ ጠብቆ ከዚህ ዕለት ከዚህ ሰዓት ከዚህ ዓመት ስላደረሰን ከዘመናት ወደ ዘመናት ከወራት ወደ ወራት በቸርነቱ እየጠበቀ ያደረሰን የሚያደርሰን አምላካችን ከዘመነ ማቴዎስ ወደ ዘመነ ማርቆስ ከ2013 ዓመተ ምህረት ወደ 2014 ዓመተ ምህረት ስላደረሰን ስሙ ለዘላለም የተመሰገነ ይሁን። አሁንም የጀመርነውን የማርቆስን ዘመን የሰላም ዘመን እንዲያደርግልን፣ የፍቅር ዘመን እንዲያደርግልን፣ የበረከት ዘመን እንዲያደርግልን፣ የፈውስ የህይወት የጤና ዘመን እንዲያደርግልን ቅዱስ ፈቃዱ ይሁንልን። ወንጌላውያኑ ቅዱስ ማቴዎስ እና ቅዱስ ማርቆስ፣ ቅዱስ ሉቃስ፣ ቅዱስ ዮሐንስ ለዘመናት መታሰቢያ ሆኖ ስማቸው በእነሱ ስም እንዲሰየም የፈቀደላቸው አምላካችን እግዚአብሔር ከአራቱ ወንጌላውያን በረከት ይክፈለን ያሳድርብን። ከአራቱ ወንጌላውያን የተጻፈውን ቅዱስ ወንጌል መድኃኔ ዓለም ክርስቶስ ያስተማረውን ወንጌል ለመማር ለጥምቀት፣ ለልጅነት፣ ለቅዱስ ሥጋው ለክቡር ደሙ፣ ለትንሣኤ፣ ለምጽአት ምክንያት ሁና እግዚአብሔር አምላክ ለእናትነት የመረጣት እናታችን እማምላክ ወላዲተ አምላክ እመብርሃን ቅድስት ድንግል ማርያም ስሟ የተመሰገነ ይሁን። አሜን። የሌሎችም ቅዱሳን መላእክት፣ የነቢያት፣ የሐዋርያት፣ የጻድቃን፣ የሰማዕታት፣ የደናግል፣ የመነኮሳት ሁሉ ስማቸው እግዚአብሔር በሰጣቸው ጸጋ እግዚአብሔር በሰጣቸው ክብር የከበረ የተመሰገነ ይሁንልን። ለእናንተም እንደሚገባችሁ አበው መነኮሳት፣ መምህራን፣ ደቀ መዛሙርት በዚህ ጉባኤ የተገኛችሁ አባቶቼ እና እናቶቼ፣ ወንድሞቼ እና እህቶቼ በእግዚአብሔር ስም ለእናንተም እንደሚገባችሁ እንደምን ዋላችሁ? እንደምን ዋላችሁ? እንደምን ሰነበታችሁ?
እንኳን አደረሳችሁ እንኳን ደህና መጣችሁ አሜን ከዘመነ ማቴዎስ ወደ ዘመነ ማርቆስ ከ2013 ዓመተ ምህረት ወደ 2014 ዓመተ ምህረት ያደረሰን አምላካችን እግዚአብሔር አሁንም ስሙ ለዘላለም የተመሰገነ ይሁን አሜን ስብከተ ዮሐንስ የዛሬው የትምህርት ርዕስ ስብከተ ዮሐንስ በሚል ይሆናል የዮሐንስ ስብከት የዮሐንስ ትምህርት ማለት ነው ያለንበት ዘመናችን ዘመነ ማርቆስ ነውና ከአራቱ ወንጌላውያን አንዱ ቅዱስ ማቴዎስ ሲሆን ሁለተኛው ቅዱስ ማርቆስ ነው ሶስተኛው ቅዱስ ሉቃስ አራተኛው ቅዱስ ዮሐንስ ነውና ሁለተኛው ወንጌል ጸሐፊ ቅዱስ ማርቆስ በወንጌሉ እንዲህ ይላል የማርቆስ ወንጌል ምዕራፍ 1 ቁጥር 5 ላይ ቃላዋዲ ዘይሰብክ በገዳም በገዳም የሚሰብክ ያዋጅ ነጋሪ ቃል በከመይቤ ኢሳይያስ ነቢይ ነቢዩ ኢሳይያስ በትንቢቱ ያዋጅ ነጋሪ ቃል ይሰማል ዮሐንስ መጥምቅ በገዳም ሲያስተምር ድምጹ ይሰማል ብሎ የተናገረው ይደር ሲፈጸም ዘንድ ፈኑ መላእክቴ መልእክተኛዬን በፊቴ ልካለው አለ ይላል ትንቢተ ኢሳይያስ ምዕራፍ 40 ቁጥር 1 ላይ ስለ መጥምቀ መለኮት ዮሐንስ ስብከትና ትምህርት በሰፊው ይናገራል ወንጌላውያኑ ይህን ይጠቅሳሉ የዮሐንስ የትምህርቱ መጀመሪያ ደግሞ ነስሁ እስመ ቀርበት መንግስተ ሰማያት ቀርባለችና በሉ መንግስተ ሰማያት ቀርባለችና መንግስተ ሰማያት ቀርባለችና ስብከተ ዮሐንስ ይህ ነው የትምህርቱ ርዕስ ስብከተ ዮሐንስ ዮሐንስ ትምህርት የተባለው ይህ ነው ዮሐንስ ትምህርት ምንድነው ርዕሱ መንግስተ ሰማያት ቀርባለችና ይሄ ነው ዮሐንስ ስብከት ቅዱስ ዮሐንስ ስብከቱን ትምህርቱን ከመጀመሩ በፊት ከጽንሰቱ ጀምሮ እስከ ስብከቱ ድረስ ያለው ታሪክ ባጭሩ ስለ ጽንሰቱ የሉቃስ ወንጌል ምዕራፍ 1 ቁጥር 5 እስከ ቁጥር 26 ከዘካርያስና ከኤልሳቤት መጸነሱን መልአኩ ቅዱስ ገብርኤል በስራት መናገሩን የአባቱ አንደበት እንደተዘጋ ሲጸነስ የአባቱ አንደበት እንደተዘጋ ሲወለድ የአባቱ አንደበት እንደተከፈተ ዘካርያስ አባቱ አንደበቱ ከተከፈተለት በኋላ ስለ ዮሐንስ የተናገረው ትንቢት በሉቃስ ወንጌል ምዕራፍ 1 ምዕራፍ 1 ቁጥር 5 እስከ 26 ተጽፏል። ከቁጥር 39 የሉቃስ ወንጌል ምዕራፍ 1 ቁጥር 39 እስከ 41 ድረስ ያለው ደግሞ የኤልሳቤት የጽንሷ ወራት ተጽፏል። ቁጥር 41 ላይ የማይታለፍ አንድ ምስጢር አለ። መጥምቀ መለኮት ዮሐንስ በተጸነሰ ጊዜ የገለጠው ምስጢር አለ። አሁንም መብራቱ በራ። ሲወለድም የአባቱን አንደበት ስለከፈተ ዮሐንስ ብርሃን ይባላል። እና የማይታለፈው ምስጢር ከመቤታችን ጋራ የተያዘ ስለሆነ በኤልሳቤት
የጽንስ ወራት ጊዜ ድንግል ማርያምና ቅድስት ኤልሳቤት አንድ ሆነው እግዚአብሔርን ያመሰገኑበት እመቤታችን ዘወትር ምንጸልየው ጸሎተ ማርያም የጸለየችበት ድንግል ማርያም ስትመጣ በኤልሳቤጥ ላይ መንፈስ ቅዱስ እንደሞላባት መንፈስ ቅዱስ ሲሞላባት ኤልሳቤጥ ከራስ ጸጉሯ ተግር ጥፍር ድሯ እስከግር ጥፍሯ ድረስ ስለሞላ ውጩም ውስጡም የውጩም የውስጡም አካሏ በመንፈስ ቅዱስ ስለሞላ በውስጧ በውስጠኛው አካሏ ያለው ጽንስ አብሮ በመንፈስ ቅዱስ ተሞልቶ የሰገደውን ስግደት ለመቤታችንና መቤታችን ደግሞ በማይጸኗ አምላክን መድኃኒዓለምን ጸንሳ ስለነበረች ለፈጣሪው ለመድኃኒዓለም ለፈጣሪው እናት ለድንግል ማርያም የሰገደውን ስግደትና ያቀረበውን እማሄ እጅመንሻ በስድስት ወሩ ነው። ይሄም የሆነ በስድስት ወሩ በተጸነሰ በስድስት ወሩ ቅድስት ኤልሳቤጥ መንፈስ ቅዱስ ሲያድርባትና ሲዋሃዳት መላ አካሏ በመንፈስ ቅዱስ ሲመላ ለየት ይላል። የቅድስት ኤልሳቤጥ በመንፈስ ቅዱስ መመላት ለየት ይላል። ወመላ መንፈስ ቅዱስ ላይ ለኤልሳቤጥ ሞላ ይለዋል። ሞላ ሞላ ማለት ከላይ እስከ ታች ድረስ ሙሉ ጥቂት ያልቀረ ሐዋሳቶቿ ሰውነቶቿ በሙሉ በመንፈስ ቅዱስ የተሞሉ መሆናቸውን መላ መንፈስ ቅዱስ ላይ ለኤልሳቤጥ በኤልሳቤጥ መንፈስ ቅዱስ ሞላባት መሙላት እዲ መሙላትና መጉደል እናውቀዋለን። እንዲህ ያለች እናት ናት የወለደችው ዮሐንስን ሙሉ አካሏ በመንፈስ ቅዱስ ይተሞላ። ትንሽ እንኳን ሀጥፍሯ እንኳን ሀጸውሯ እንኳን ትንሽ ያልቀረ መንፈስ ቅዱስ ሙሉ በሙሉ ምን ያለበት ይሞላበት ሊቆ ነው። በጾም በጸሎት በፍቅር የጸና ሰውነት እኮ ሙሉ በሙሉ የመንፈስ ቅዱስ ማደሪያ ነው የሚሆን። ትንሽ እንኳን አይቀርም። ጾማን ጸሎቷን ወደ ኋላ ይናገራዋል። ፈሪሃ እግዚአብሔር በእግዚአብሔር ፍራ እግዚአብሔርን የምትፈራ ደግናት ስለሆነች በጾምና በጸሎት ጸንታ ስለኖረች መንፈስ ቅዱስ እንዲሞላባት ያደረገ ማን ይመስላችኋል? ጾሙ በመላ አካሏ ያለ ጥርጥር ስለሚጾም መጀመሪያ በጾም የተሞላ ስለነበረ ነው። አካሏ መጀመሪያ በጾም የተሞላ ስለነበረ በጾም በተሞላው አካሏ ላይ ማን ሞላበት? ይሄ እኮ ነው ማለትም ያለ መጨናነቅ ያለ መጠራጠር አይደሁን ስርቦኛል ያለ ማለት ያለ መሸማቀቅ ያለ ምንም ጭንቀት በመላ አካሏ ተጾመው ነበር ማለት ነው። ጾሙ ሳትሰቀቅ ጾም መጣብኝ ሳትል ስትጸልይ ምድዩ ጸሎቱን በፍቅር ህልቧ ፍቅርን ይዛ ትጸልይ ስለነበረ አንደኛ ጾም፣ ሁለተኛ ጸሎት፣ ሶስተኛ ፍቅር እነዚህ በዋሳቶቿ በሙሉ ሞልተዋል። መንፈስ ቅዱስ ያደረ ከዚያ ላይ ነው እንጂ እንዲሁ ዝም ብሎ እንዳይመስላችሁ። መንፈስ ቅዱስ የሚያድርበት መንፈስ ቅዱስ የሚውልበት መንፈስ ቅዱስ የሚቀመጥበት አካል መጀመሪያ የተነጠፈ የተዘጋጀ ሆኖ ሲገኝ የተለቀለቀ የተወለወለ ሁኖ ሲገኝ
ያው በጾምና በጸሎት የተነጠፈ ጾምና ጸሎት እንደ ስጋጃ ሆኖ የተነጠፉበት አካል የተዘጋጀ ቀለም የተቀባ አዳራሽ በመንፈስ ቅዱስ ፍቅር በፍቅር በፍቅር ቀለም ያጌጠ ያሸበረቀ የተዋበ የተስማማ ያማረበት አካል ነው የመንፈስ ቅዱስ ማደሪያ የሚሆነው። እንግዲያ እንደንተንማ የዘጠና አመት ባልቴት ናት እ እንደሌላውማ ውበት ጠበቅ እንዳይባል የስንት አመት ባልቴት ናት? የዘጠና አመት ባልቴት ስለሆነች ሌላውን አፋውን የውጩን ውበት ለመጠበቅ እድሜዋ አይፈቅድላትም ነበር። ግን መንፈስ ቅዱሳዊ አምላካዊ ሰማያዊ ዘላለማዊ የሆነውን ትህትና ፈሪሃ እግዚአብሔር ትዕግስት ይህንን ይዛ ስለተገኘች መላ መንፈስ ቅዱስ ለሌላ ኤልሳቤጥ በኤልሳቤጥ መንፈስ ቅዱስ ምን አለ? ሞላ እስቲ አንድ ጊዜ አመስግኑት እግዚአብሔር። እናንተ አሁን እናቶች እህቶች እንደ ኤልሳቤጥ መንፈስ ቅዱስን ለመሞላት ትፈልጋላችሁ አትፈልጉም? ትፈልጋላችሁ? እውነታችሁ ነው? እንደሷ ሆና ታዲያ የተዘረዘረው ሰምታችኋል? መንፈስ ቅዱስ እንዲያድርባት ምክንያት የሆነው ምን እንደሆነ ሰምታችኋል? ያን ፈጽሙ ባጭር። በዚህ ጊዜ ነበር መንፈስ ቅዱስ ማደሪያ ሲያደርጋት። ይሄ እኮ ነው መንፈስ ቅዱስ ሲያድርኮ ዝሙት አይታሰብም። ህሊና ዝሙት ይጠፋል። የመንፈስ ቅዱስ ማደሪያ ሲሆን አንድ ሰው ጥም ከልቡ የለም፣ በቀል የለም፣ ተንኮል የለም፣ ጭካኔ የለም። መንፈስ ቅዱስ ያደረበት ሰውነት እኮ ታውቃል እኮ እኛ ራሳችን እናውቀዋለን። መንፈስ ቅዱስ አንዳንድ ቀን ቀረብ ሲለነ ንጽህናው ምኑ ደስ ሲለነ ጾሙ ሲመጣ እናውቀዋለን። ደግሞ እንዲያ ሲሆን እናውቀዋለን። እኛው እኮ አለነ ዘነዋል እኮ አውቀን ካላጠፋነ በቀር እናውቀዋለን። ባጭሩ መንፈስ ቅዱስ ሞላባት ይልና አናገራት ይላል። እመቤታችን መጣች። ከናዝሬት ነው የምትመጣ። ናዝሬት ኢየሩሳሌም ሰሜኑ ክፍል ነው ናዝሬት የሚባለው። ኤልሳቤጥ ያለች ኢየሩሳሌም መካከለኛው ኢየሩሳሌም ናትና የነ ኤልሳቤጥ መንደር አይነከርም ትባላለች። ለኢየሩሳሌም እንዲህ ምራብናት ኤልሳቤጥና የዘካርያስ ቤት። አሁን ድንግል ማርያም ከናዝሬት 60 ኪሎ ሜትር ነው ከናዝሬት እስከ አይነከርም እስከ ኢየሩሳሌም ያ ጫካ ነበርና እመቤታችን ፈጥና መጣች ይላል። ወተንሳት ማርያም በውቱ ሞይ በጀዋራት እመቤታችን መጣች። ደወላ አይነከርም ወደ አይነከርም መጣች። ወባት ቤተ ዘካርያስ ከዘካርያስ ቤት ገባች። ማናት እሷ? አሁን ልቡ ወደ ሌላ የሄደ ሰው ሳ ካለ እመቤታችን መግባት አይመለከትም። አንዳንድ ጊዜ የእግዚአብሔር ቃል ሲነገር ህጉ የእግዚአብሔር ህግ ሲነገር ትእዛዙ ሲነበብ የድንግል ማርያም ታምሯ ሲነበብ የቅዱሳን መላእክት ድርሳናቸው ሲነበብ የሰማያታት ገድላቸው የጻድቃን ገድላቸው ሲነበብ የእግዚአብሔር ህገ ወንጌል ሲነበብ ልቡናን መሰብሰብ ያስፈልጋል። ሌባ አለ። ሞባይል ብቻ አይደለም የሚሰረቅ። ታውቁታላችሁ ሌባው ማን ነው እሱ? እንደውም ይገርማችሁ ነገር ከግዙፉ ወይም ቁሳዊ ከሆነው ይልቅ ሀጂ ውስጥ ገብቶ ያለችውን አይምሮ ሲሰርቅ አይ እንዴት ያለ ሌባ አለ። ከባድ ሌባ እንዳንሰማ ያቆነጠንት አውቆ ልባችን ወዲያው የሚወስድ። አሁን ልባችን ይወላችን አለ ሲነገሩኝ አለ የሄደበት የለም
ምንድን ነው ያልኩኝ? ሲነገርኝ ምንድን ነው ያልኩኝ? ከሌ ልባችን አብሮ ካለ ካል ሄደ ካል ተሰረቀ ያልተሰረቀ ልብ ካላሁን መልስ ይሰጣል። ባስታ ያልተሰረቀ ልብ ካለ ዲያብሎስ ያናፈጠ ልብ ካለ ያላነወጠ ልብ ካለ ባስታ ያልተጨናነቀ ልብ ካለ ወይም ህሊናውን ጨልጦ ገርኝቶ እችን ሰዓት ለወንጌል ጆሮውን ለስብከት ለትምህርት አይምሮውን ያስቀመጠ ሰው ካለ መልስ ይሰጣል። አልተሰረቀ ማለት ነው። ያለዚያ ግን እንዲሁ ተሰርቆ ልቡ ተሰርቆ አእምሮው ተሰርቆ እንዱዶ እንዱሎ በቦዛዛነት የተቀመጠ አካል ማለት ነው። ምንድነው ያልኩኝ? መልስ አንድ ላይ በሁላችሁ ስጡኝ። አሁን ፈልጋለሁ። አልተሰረቃችሁ ከሆነ ያለዚያ ተሰርቃችኋል ዱና ጣቢያ መልክቱ ነው። ምን አልኩኝ? ድንግል ማርያም ከየት ወዴት መጣሽ ነው ያልኩኝ? እ? በመጣ ምን አልክ ነው ያልኩኝ? ያቆምኩበት ምንድን ነው ያልኩኝ? አዎ አይ በሉ እንግዲያስ እግዚአብሔርን አመስግኑ። እዚህ ላይ እኮ ነው ወባት ቤተ ዘካርያስ ከዘካርያስ ቤት ምን አለች? ይህንን የማይ አብሮ ገባች የማይል አንደበት ካለ ተሰርቋል። ባዶ ግሬውን ያለ እንዲሁ ዝም ብሎ በዘፈቀደ መመላለስ። ከዘካርያስ ቤት ምን አለች? ማናት እሷ? በየትኛው በር ገባች? እስቲ በሩን እዩት። እንዲህ ነው ልባችን እንደ ኤልሳቤት የመንፈስ ቅዱስ ማደሪያ እንዲሆን የእግዚአብሔር ቃል ሲነገር ልብ ማዳመጥ ያስፈልጋል። ልብ ማድረግ ያስፈልጋል። በልማድ እየሰማነው የምናልፈው ብዙ ነገር አለ። ያ መሆን የለበትም። ይቆይ እንዴት ብላ ገብታ ይሆን ብሎ ማሰብ ነው። አሁን ስለሌላ ሳይሆን ስለማን መግባት ነው የምናስብ? ስለ ድንግል ማርያም። ከማን ጋር ነው የመጣች? አ? ጌታችን ጋር። ጥሩ ነው። አዎ በማህፀን ጸንሳ ስላለች እሱ ጋር ነው። ትክክል ነው። እውነት ነው። ግን ነፍሰ ጡር ናት። ያን ጊዜ ድንግል ማርያም ገና ስድስተኛው ወር ነው። ለዮሐንስ ስድስት ወር ሆኖታል። ለመቤታችን ገና የመጀመሪያ ነው። አዎ ከሱ ጋር ነው የመጣች። የሳቤትም በመንፈስ ቅዱስ ተገለጸላት። ይህን ያለች ምንትኑ አነ ከመትን ጽሙ ምንትኑ አነ ከመትም ጽ ሀቤ ሙለ ጊዜ የጌታዬ እናት አንቺ ወደ እኔ ትመይዘን እኔ ማነኝ ያለች የጌታዬ እናት ስላለች አሁን እንደተባለው ጌታ በማህፀኗ መኖሩን አውቃ ነው። ማን ገለጸላት? ማን? ይሄ እኮ ነው እንግዲህ ከተከታተልነ መንፈስ ቅዱስ ሞልቶባታል ብለናል አይደል? ስለዚህ ማን ገለጸላት በምንልበት ጊዜ ማን ነው የገለጸላት? መንፈስ ቅዱስ። ለዚህ ነው ጸሎት ሲደረግ ትምህርት ሲሰጥ ለአባቶቻችን የገለጸ መንፈስ ቅዱስ ለኛ ግለጽልን የሚባለው ምስጢር ገላጭ መንፈስ ቅዱስ ስለሆነ ነው። ስለዚህ ኤልሳቤት የመንፈስ ቅዱስ ማደሪያ ስለሆነች ድንግል ማርያም መጣ ከቤቷ ስትገባ ዋማታ ለኤልሳቤት ይላል እንጂ መጣ ድንግል ማርያም ከቤት ዝም አላለችም። ኤልሳቤጥን እጅ ነሳቻት ተሳለመቻትም ይላል። እስቲ እጅ ንሷት ንሱ ምንድነው? ለመቼ ሊሆን ነው ለድንግል ማርያም ያልሆነ አንገት እና አባቱ? እንግዲያ ሰው ከሰውማ የትዕቢት ስለሆነ የትትና እጅ መንሳት እኮ ዛሬ የሚነሳስ አለ? የለም፣ ውሸት እኮ ነው። ሰላምታው አንገት በላይ፣ ወዳጅነቱ ከአንገት በላይ፣ ፍቅሩ ከአንገት በላይ። ከዚህ በታች የወረደ ፍቅር፣ ከዚህ በታች የወረደ ያለ ትትና፣ ከዚህ በታች ከልብ የታሰበ ሰላምታ እጅ መንሻ ያስፈልጋል። ኤልሳቤት እመቤታችን ኤልሳቤጥ ዋማታ ለኤልሳ እጅ ነሳች። ማናት? እመቤታችን ናት። ኤልሳቤጥ ናት። ማናት? አይደለም። አምጡ እንጂ ያዙ። እስከዛሬ እናታውቁት ሁሉ ጊዜ ጸሎተ እግዝእትነ ማርያም ሰላም ድንግል ጸሎተ እግዝእትነ ማርያም ነው ዳብዩንም ሲ እንጸልየል ሶስት ጊዜ እየተንበረከከና አዲያ እጅ ነሳች። ማናት? እኔም እኮ ቅድም ብያለሁ ዋማታ ለኤልሳቤጥ ኤልሳቤጥን
እጅ ነሳቻት እጅ ነሽ ማናት እኔ እንዲያለች እናት እሷ እጅ የነሳች እኛም እጅ ማነሳ ከሆነ እናት ቢተኞች ከሆነ ድንግል ማርያም ኤልሳቤጥን አይትትና ያያችሁት ያያችሁትና ሁልጊዜ ሰማዋለን ይህን ትምህርት አይደል ትትናዋን አይታችሁታል የድንግል ማርያም የማናችሁ ልጆች የምን ልጆች የምን የማናችሁ ልጆች የማን የምን ልጆች እህ ድገም ያስራት የምን የቃል ኪዳን ስራት በኩራት አለ ይሁንን መልመድ አለብን ስለመጣነ ብቻ እነተኛውን ነገር እዘን ካልሄድና እንዲሁ እንሆናለን እንግዲህ ድንግል ማርያም ኤልሳቤጥን እጅ ነሳቻት ካልነ ይላቀንም ማማራዋለን ርሱ ማን ነው ስብከተ ዮሐንስ ነውና ወደዚህ ገባው የድንግል ማርያም ነገር ሲነሳ አያስተላልፍምና ስለሚስም ይላቀንም ማማራዋለንና ድንግል ማርያም ትትነዋን አይተነዋል ኤልሳቤጥን እጅ ነሳቻት አረ ጉድ ነው አይው አይው እዚህ ነው ጅማን ሳድም ይገባ አዲያሳ ማንን ይዛ እጅ ስትነሳ ማንን ይዛ ድንግል ማርያም ማንን ጸንሳ አይው አያችሁት አምላክን ጸንሳ ትትና የዛሬው ትውልድ ምን ጸንሷል ትቤት አይው ትቤትን ስለጸነሰ ለቅዱስ አናር ሰግድም ይላል መናፍቃን እናንተን አይደለም በልቡ ትቢት ያለበት ፍጥረት ቅዱሳንን አያከብርም ለድንግል ማርያም ስግደት አይገባም ይላል ታዲያ ድንግል ማርያም ለኤልሳቤጥ እጅ ነሳቻት ለምንድነው ለኤልሳቤጥ እኮ የሚገባት ስለሆነ እኮ ነው ለምን መንፈስ ቅዱስ ስለሞላባት ለነዚህ ትክደት ያስፈልግም እንዴ? የማይገባ ቢሆንማ ድንግል ማርያም ለኤልሳቤጥ እጅ አትነሳም ነበር። አምላክም ይከለክላት ነበር። በማይጸማው ውስጥ አለና ታትስገጅላት ነበር። አይዮ አምላክ አምላክን ስለጸነሰች እጅ ነሳች። እንዴ ነው አምላክን ያዘ ስጋውን ደሙን የተቀበለ አምላክ የተዋሃደው ሰው ሁሉ የትትና ሰው ነው የትትና ሰው ነው ቅዱሳንን ያከብራል ለሰማያታት ለጻድቃን ክብር ይሰጣል ለሐዋርያት ለቅዱሳን መላእክት ለነቢያት ስግደት ያቀርባል ለእግዚአብሔር ለስላሴ የባህሪ ስግደት ይሰጣል ለቅዱሳን ለድንግል ማርያም የጸጋ ስግደት ይሰግዳል የጸጋ ክብሮት ያቀርባል አዲያ ኤልሳቤጥ ማንን ጸንሳለች? ዮሐንስን። ድንግል ማርያም ማንን ጸንሳለች? መድኃኔዓለምን። አዲያ የሚገርመው ነገር እመቤታችን እጅ ስትነሳት ኤልሳቤጥ ተይ እንጂ አለች። ተይ እንጂ እኔ ማን ነኝ? ምንትኑ አነ? እኔ ምን ነኝ? የጌታዬ እናት እኮ ነሽ አንቺ ቀሰር ገያዛት ትዳር የጌታዬናት አራት ያይገባኝም ስትል ዮሐንስ ውስጥ ነው ምን አለ አራውነት ዋና አይገባና ተያለና ብድግ ቆጭ አይሁንናትና ልዩ እይኩኑ ወደስ ቅዱስ የተሞላ ሰውነት በልቡ ጋር ያደረበት ሰው እኮ እንኳን እናቲቱ በማህፀኗ ያለው ጽንስ ይመሰክራል ትቢት ያደረበት ሰይጣን ያደረበት ደግሞ ተሸፋፍኖ እንደ ይሁዳ አባት ተሸፋፍኖ አልሰግድም ምን ይላል እና ምን አለ ኤልሳቤጥ ምን ትኗነ እኔ ምንድነኝ የጌታዬ እናት አንቺ ወደኔ ተመይዘንድ እስመናሁ ሰማስቆ በሰማይኩ ቃል አምሆትኪ አንፈራጸ እጓል በውስተ ክርሲ በፍሳው አስቴት አይደስ ሲል ቃሉ ሶ ሰማይ ቁቃላ ሞትጂ
ድምጽሽን በሰማው ጊዜ በሉስቲ እንዴት ቀሽ እንዴት ሰነበት ስትይ የሰላምታሽን ቃል የሰላምታሽን ድምጽ በሰማው ጊዜ በማህፀን ያለው ጽንስ ደስ ብሎት ሰገደ። ዮሐንስ መጥምቅ ሰገደ። አየው መንፈስ ቅዱስ ይሞላል። እናቱ በመንፈስ ቅዱስ ትሞላል፣ ልጇም በመንፈስ ቅዱስ ይሞላል። ሁለቱም አንድ ሆኖ ዛሬ የሚባለው ይሄ ነው። ሁለቱም አንድ ሆኖ ዛሬ ማንና ማን? እናቱና ልጁ ቅዱስ ኤልሳቤጥና ቅዱስ ዮሐንስ ለመቤታችን በመስገድ በማህፀኑ አለጸነሰችው ለአምላክ በመስገድ አንድ ሆኑ። አረ ድምጽሽ ልጁ ነው በሰማው ጊዜ አለች። ጆሮዋ የኤልሳቤጥ ጆሮ አሁንም የኤልሳቤጥን እዝነ ልቡና የከፈተ የእኛንም እዝነ ልቡናችን ይክፈትልን። የድንግል ማርያም ድምፅ ያሰማን። እሷን ድምፅ ኤልሳቤጥ ስትሰማ መንፈስ ቅዱስ ሞላባት። የእሷን ድምፅ ዮሐንስ ሲሰማ ሰገደ። ህፃናት ሁሉ ይሰማሉ የድንግል ማርያምን ድምፅ። በማህፀን ያሉ ህፃናት የስድስት ዓመት የስድስት ወር እንጂ የስድስት ወር ጽንስ ነበር ይሰማሉ። አያችሁ፣ ማን ነግሮት ነው ዮሐንስ ከፍ ዝቅ ያለ የሰገደ? ማን ነግሮት ነው? እናቱ በጆሮዋ ስትሰማ በእናቱ ጆሮ አለፈና ሀማን ጆሮ ደረሰ። አይ ጉድ! እንዲህ ያለች እናት ብትኖር ሁልጊዜ ታምር ስትሰማ ወደ ወድ እየመጣ ስታስቀድስ ቅዳሴው በጆሮዋ ሲገባ እዚያ ደግሞ የጸደሰችው በስፋ ጆሮ ያልፍና ሀጆሮ አሁን ደራርቦ ለጥ ነው ነፍሰ ጡሩ ሁሉ አይደል? ወደ ወድ አይመጣ የሚመጡም ኋላ ረፈደ በኋላ ተሰናበተ። ታምሩ ቅዳሴው አለቀ በኋላ ለምንድን ነው መጥተው የማይሰሙ? ቀደም ብለው እንደ ኤልሳቤጥ በጆሯቸው ለምን ታምሩ አይተላለፍም? ለምን የቅዳሴውን ድምፅ አይሰሙምና በማህፀን ያለው ጽንስ ለምን ለእግዚአብሔር አይሰግድም? ለድንግል ማርያም ለምን አይሰግድም? ወጣቶች እንዲህ እንድታደርጉ እሺ፣ ስትጸንሱ ኑ እናስቀድሱ። እንዲህ አድርጉ፣ ልጆቻችሁን ማስቀድሷቸው። ይሙላበት መንፈስ ቅዱስ፣ በእናንተም ይሙላባችሁ፣ በጽንሱም ይሙላበት። ይስገዳ፣ ይዝለል፣ ብቅድቅ ቁጭ ይበል፣ ይፈራገጠ፣ እዚህ ይምጣና ሐኪም ቤት አትሂጅ፣ ቶሎ ብለሽ እዚህ መጥተሽ ስታስቀድሽ ብድግ ቁጭ ካለ ታምሩን ሲሰማ ነው እና የሰገደ። የሌላ መስሎሽ አትሂጅ፣ ከሌላ ቦታ ከሆነ ሂጅ፣ ተመርመሪ። ከቤተ ክርስቲያን መታችሁ ስታስቀድሱ ነፍሰ ጥሮች ግን ከዚህ ስታስቀድሱ፣ ታምሩ ሲነበብ ስትሰሙ፣ ወንጀሉ ሲሰበክ ስትሰሙ፣ ከተንቀሳቀሰ በምን እንዳይመስላችሁ የምንድን ነው የመንፈስ ቅዱስ። ኤልሳቤጥ ምክንያት አላለችም። እረ ልጆን አሞታል አላለች። ምንድን ያለች? ድምፅሽን በሰማው ጊዜ ከነ ያለች። ድምፅሽን በሰማው ጊዜ በማህፀን ያለው ጽንስ ሰገደ ያለች እንጂ አሞኛል፣ እረ አሞኛል፣ አወከኝ፣ እረ ልጁ ተንቀሳቀሰ አላለች። መላምት አያውቁምና በመንፈስ ቅዱስ የተሞሉ እናቶች፣ መንፈስ ቅዱስ ያደረበት ሰው መላምት አያውቅምና እውነተኛውን ያውቃልና። ይህ ነው እንግዲህ ዮሐንስ ማለት። ዮሐንስ ማለት በእናቱ ማኅፀን ሳለ ለድንግል ማርያም የሰገደ ለመድኃኔዓለም የሰገደ ሲወለድ የአባቱን አንደበት የፈታ የእሱ ስብከት ነው ትምህርቱ። ስብከተ ዮሐንስ ነው አይደል ትምህርቱ? እንግዲህ ባጭሩ ዮሐንስ ተወለደ፣ አደገ፣ በገዳም በሄሮድስ ዘመን እንዳይገልባት ኤልሳቤጥ ወደ ገዳም ይዛ ሄደች። በዚያ ብዙ ዓመት ኑሮ ኋላ ተጠርቶ መጣ። የሉቃስ ወንጌል ምዕራፍ 1 ላይ ምዕራፍ 3 ምዕራፍ 3 ላይ ወበውቱ ማይል በጻ ቃለ እግዚአብሔር ሀበ ዮሐንስ ወልደ ዘካርያስ፣ የእግዚአብሔር ቃል ወደ ዘካርያስ ልጅ ወደ ዮሐንስ መጣ ይላል። ወደ ማን መጣ? አይዮ ገዳም ካለበት እኮ ነው ጥሪው አጣ። እስከዚያ ድረስ ከተማ ያውቅም፣ ዮሐንስ ከተማ ያውቅም፣ ገዳም ነው ያኖረው። ስውር አሉ
እንግል ማርያምን በምን ያኖራት? 12 አመት በምን ያቆያት? ቤተ መቅደስ ከእናት ካባቷ ቤት 3 አመት ከቤተ መቅደስ 15 አመት አብቶ ነች ጌታ ጸነሰች። እሱ ጋራ እንዳትለምድበት ክፉ አይደላለም ውሸት እንዳትለምድበት እናቱ ሐሰት እንዳትለምድበት ቂም በቀል እንዳትለምድበት አሁን አስቀምጣት ከቤተ መቅደስ ምስጢር ነው እኮ ምስጢር እኮ ነው የዋህት እንድትወል በዚያ እኮ ነው ሐለት ቀዳስ ተድውሽው ውጣውጣ ሲልጨቶይ ጥንጆ ያሳዝናችሁ ያለች እኮ ቤተ መቅደስ ተንኮል ስለማታው ከዚያ አሶ ጋር ማብት ነው ራብራ ውጣውጣ ትለው ነበር ክፋት ማር ነበር ያቆኑት እንደዋ እሪላ እኮ የተማረች ሐሰው ተለተ ስለተለየች እኮ ነው እንደዚህም ሁሉ ለማለት ነው ድንግል ማርያምን ለእናትነት ስለመረጣት ከሰው ተለይታ በቤተ መቅደስ እንድትኖር አድርጎ በ15 አመቱ አስቱን ድንጸሳ እንድትጸንስ አደረገ። መጥምቀ መለኮት ዮሐንስን ደግሞ እሱን ስለሚያጠምቅ የሱ አጥማቂ ስለሆነ ከሰው ለይቶ በገዳም ብቻውን አቆየው። እናቱ ሙታቆን ቶራ የምትባል እንስሳ ወተት እየመጣች በርከክ ያችለት ያችን እየመጠመጠ ነው ያደገ። ከሰው ለየው ለምን ውሸታም እንዳይሆን ያማ ባሆነ ሰው ጋር ቢያ ሐሰው ጋር ቢኖር ኖርማ ሄሮድስ ሊፈራው ነበር አይገስጠውም ነበር። ሄሮድስ እይደለው ከታውስ በሽታው ከፊልጶስ የወንድም የፊልጶስን ሚስ ማግባት አትችልም ብሎ ደፍሮ አይናገርም ነበር። እውነትን ይሰውራት ነበር። ብቻን መሆን አንዳንዴ ይጠቅማል። ዛሬ እኮ ገዳማውያን የፈለሱ ብቻቸውን ጫካም ይገቡ ከሰው ከነገር ለመራቅ የእግዚአብሔር ቃል ደግሞ ለመስማት ነውና በዚያ ያለ መጣ ቃል እግዚአብሔር የእግዚአብሔር ቃል መጣ ወደ ዮሐንስ ጥሪ ና ናውጣ ናተሎ አስተምር አለው እግዚአብሔር አምላክ። አይደል እሺ ብሎ መጣ። ሰው ያውቅ ምን አይ ያመጣና ሰው ከጀመረ ምን አለ ትምርቱ ምንድነው ዮሐንስ በጀመረው ነሱ ስመቀርበት መንግስተ ሰማያት እናንተ የኢየሩሳሌም ሰዎች የይሁዳ ራጃ ያላችሁ በዮርዳኖስ ማዶ ያላችሁ በጰራኒዎስ ያላችሁ በገሊላ ያላችሁ መንግስተ ሰማያት ቀርባለችና ንስሐ ግቡ። ዮሐንስ ትምህርት መንግስተ ሰማያት የተባለ መድኃኒዓለም ክርስቶስ ነው ቀርባል ማለት ዮሐንስ መንፈቅ ካስተማረ በኋላ የታችን ገዳ በቆሮንቶስ ቆይቶ ሲመጣ ዮሐንስ ስለሚታሰር ዮሐንስ ቀጥሎ ጌታ ስለሚያስተምር እሪዮስ ካሁን ሳስተምር ቆይቻለሁ ከእንግዲህ በኋላ መንግስተ ሰማያት ራሱ በዳንኤልም ይመጣልና ንስሐ ግቡ እያለ ስለሱ ነው የሚሰብክለት። ያ ቀጥሎ ምን አለ ሲዋት ወት ወለ እግዚአብሔር የእግዚአብሔርን መንገድ ጥረጉ አለ። ዮሐንስ ዮሐንስ ብከተ ይሄ ነው የእግዚአብሔር መንገድ ጥረጉ አለ። የእግዚአብሔር መንገድ የት ነው? በየት በኩል? የእግዚአብሔር መንገድ እግዚአብሔር በዓለም ምሉ ነው አይደል? ምሉ ነው እግዚአብሔር በዓለም። በየትኛው መንገድ ነው የሚመጣ? በዮርዳኖስ ነው? በጌርጌሴኖን ነው? በዚያው በኢየሩሳሌም ባለው ለማለት ነው። በገሊላ ነው? በቃና ነው? ቤት ነው? መንገዱን ጥረጉ የእግዚአብሔር መንገድ ጥረጉ ይላል። በግስ ተናገረው ይላል። ንጉስ በሚመጣበት ጊዜ እሾሁ ተነቅሎ ደንጋው ተፈንቅሎ ጎድጓዳው መልቶ ተራራው ተንዶ ለፈረስ ለሰረገላ እንዲመቹ ነው እንደሚቆየው ሁሉ እግዚአብሔር መጥቷል። የእግዚአብሔር መንገድ ይጠረግ ሲል ማን ይመስላችኋል? የእግዚአብሔር መንገድ የተባለ ማን ነው? ድመሬቱ ነው? ማን ነው? ስትልባችሁ ነካርጉታል ይሄ ሁላችሁም ወንዱም ዘይት ነካርገው እያን ነው ጥረውት ያለ እያን ነው ጥረውት ያለ ጽዋግ ነው ተለግ ግን ጥሩ እኮ ነው ደስ ይላል። የእግዚአብሔር መንገድ አለው ልቡናችን እኮ አያችሁ ለካ ይሄ ልብ የእግዚአብሔር መንገድ ነው እንዴ የሚገርም እኮ ነው። አይመታደል ደስ አላላችሁ? የልባችን የእግዚአብሔር መንገዱ ነው መመላለሻ እኮ ነው መውጫ መግቢያ እግዚአብሔር የሚወጣበት እግዚአብሔር የሚገባበት እግዚአብሔር የሚመላለስበት እግዚአብሔር የሚወርድበት እግዚአብሔር የሚወጣበት መንገድ
ይሄንን ነው መንገድ ያለው በግስ ነው የተናገረው በምስጢር ማለት ነው በግስ ማለት ለምን መንገድ ተስተካከለ ንጉሱ ስለሚመጣ መንገዱ ካልተስተካከለ ግን ንጉስ ይመጣል እንኳን ባለ ስልጣኖች ሲመጡ እንዴት እንደሚሆን ታውቁታላችሁ አይደል አየር መንገዱ ምኑ ተስተካክሎ መንገድ ሊመጡ ነው መንገዱ ባለ ስልጣን ሊመጣ ከሆነ መንገዱ ሁሉ መብራቱ ሁሉ ታዩት ይላል እንደዚያ እንደሆነ ሰማያዊ ንጉስ እግዚአብሔር በእናንተ ልብ ያድራልና ለሰማያዊ ንጉስ ማደሪያ እንዲሆን ጥረጉ ያለው ልቡናችን ነው ከምን ይጠረግ ሲነገሩኝ ናላችሁኝ ወጣቱ አዚች ውስጥ ምንድናት የምትቀመጥ ሲነገረኝ የምትጠረግ ሲነገሩኝ ዋናይቷለች በወጣትነት እድሜ እንደው እ እንዲያር ባንዲያ ልብሳችሁን እንዲያርጉ እንጫችሁ ለይስያሉ ደሞስ እንዲበሉ ደሞስ ስታዩ ባሉት ይሄ ምንድነው? እ? አዎ ስሙን ከመጠራው በክብሩ ብናየው ይሻላል ብየኮ ነው አይሻልም? ግብሩ ይሻላል ትቢት ይወላችሁ ልብ ያለ ይሄ መናናቅ እ? ዳውን ዝቅ ማድረግ ሀብታቡን ማክበር አታክብር ማለት አይደለም ግን ሰው ሰው ነውና እንደው ሊከበር የሚገባው ካለው ይልቅ የሌለው ነው መከበር ያለው ያለውማ ተከብሯል ልብስ አለው በልብሱ ተከብሯል ሀብት አለው በሀብቱ ተከብሯል የሌለው ግን ልብስ የለው አልተከበረም ተብቋል ያንን ነው ማክበር ልብስ አልብስ በማክበር ሀብት የለውምና ያንተ ሀብት የሌለውን ነው ማክበር አዲያ ዘመኑም ንቆታል እኛም ንቀነዋል ሁሉም ጨከነበት ማለት ነው ስለዚህ ትቢተኛ ዓለም ሆል ማለት ነው ባጭሩ አባትና እናት ክና ክብር ጓደኛህን አክብር ባልንጀራህን ውደድ እንደዚያ ነው ይሄን ነው ጥረጉት ሲዋት ነው ተወለ የእግዚአብሔርን መንገድ ምን አርጉት አለ አው ስብከት ዮሐንስ ይሄ ነው ዮሐንስ ስብከት ልቡናችን ንጹህ ያድርግልን ከትቢት ከቂም ከበቀል ንጹህ ያድርግልን እግዚአብሔር በልቡናችን ይግባበት ይመላለስበት ዮሐንስ መንገድ ብሎታልና የኛን ልብ እግዚአብሔር አሁንም እንደ ዮሐንስ ስብከት እንደ ዮሐንስ ትምህርት የእግዚአብሔር ማደሪያ ይሁንልን ቀጠለ ጽሐፍ ሞቶ ለዚያር ካለባላ ዋሪው መጻይቶ ጥርጊያውንም ማስተካክሉት አለ ጥርጊያውን መንገድም ማስተካክሉት ባካችሁ እናንተ መንገዱ ይስተካከል ሁሉ ማይምቅ ይምላ ጉድጓዳው ይምላ ወኩሉ ወግር ደብር ወግር ይታት ኮረምተው ተራራው ምን ይበላል ዝቅ ይፈል ማለ ጉድጓዳው ይምላ ተስፋ የሌለው ልቡና ተስፋ ይኖሮ ማለት ነው ጉድጓዳው ያው ነውና ጉድጓዳ በጉድጓዳ መሬት የተመሰለው ተስፋ የቆረጠ ልብ ያዘነ ልብ እድናለው የማይል ልብ የተከዘ ልብ ይሙላ በተስፋ ተስፋ ማለት አለኝታ አለኝታ ማለት እግዚአብሔር ያድነኛል እግዚአብሔር ይፈውሰኛል በሽተኛ ከሆነ እግዚአብሔር ይፈውሰኛል የተራበ ከሆነ እግዚአብሔር ያጠግበኛል የተጨነቀ ከሆነ እግዚአብሔር ያረጋጋኛል እመቤታችን ታማልደኛለች ታረጋጋለኝ ታረጋጋኛለች ብሎ በተስፋ ይሙላው ልቡን ሁሉማይ መቅብላ ይልና ዮሐንስ ስብከት ወንጌላዊ ማቴዎስ የማቴዎስ ወንጌል ምዕራፍ 3 ቁጥር 3 ላይ ወድምሱ ለዮሐንስ ተጠቁረ ገመል ብሎ የዮሐንስ አለባበስ ገባ ደግሞ ሰባኪው እንዴት ነበር ለማለት ነው እንግዲህ ቀደም ብያለሁ መንግስት ማት ቀርባለችና ንስሐ ግቡ አለ ዮሐንስ አይደለ የእግዚአብሔር ማደሪያ የእግዚአብሔርን መንገድ ጥረጉ አለ ዮሐንስ አይደለ ጉርጉጥ ጎዳናውን ጥርጊ አድርጉ አለ ዮሐንስ አይደለ እንጂ ሰብክ ዮሐንስ ምን ለብሶ ነበር ይላል ወንጌላዊ ደግሞ ዮሐንስ እንዲህ ያለ ሲሰብክ ተጠርቶ ከገዳም ሲመጣ ናቶ ነው ተወለ እግዚአብሔር ቃል ሲጠራው ልብሱ ምን ነበር? ምግቡ ምን ነበር? መታጠቂያው ምን ነበር? ይላል። ወልብሱ ለዮሐንስ ቆዳም ጸጉረ ገመል ዮሐንስ ልብሱ የግመል ጠጉር ነበር ይላል። አረ የሚገርም ነገር ነው። የግመል ጠጉር እንዴት ሆኖ? ግመል ጠጉር አላት? ታውቃለህ?
ሚያውቀው ያውቃል በቴሌቪዥንም ታውቃታላችሁ ዛሬ የማይታወቃል አይደለም እንኳን የግዙፉ ረቂቁ ሁሉ ይታያል እና ከጅራቷና ከዚህ አካባቢ ቢፈልግ አይታጣም ይላል ያንን ኤልሳቤት በገዳም በበዳ በምድረ በዳ ሳል ታካ ይባንን ታጣ ይላል ታጣ ማለት ጉና ተትላ አያይዛ ሰርታ ማለት ነው ችግር አቋያ ስለ ሁለት ስለ ሶስት ስለ አራት ነገር ይዘረዝርለታል እሱ ግመል ጠጉር የሚለው ላይ አንደኛ ብታጣ ነው ስላጣች ነው ደሃ ስለሆነች ማለት ነው ሁለተኛ ደግሞ እምትቆር በበረሃ ስለሆነ በረሃ የማን መኖሪያ ነው የማን ደምኑ ተሽፍቶች እንኳን አታውቁ ሽፍቶች በምን እንደሚኖሩ በበረሃ ስለዚህ ዮሐንስ የሳቤጥን ዛምት ወር በምንድን ነው በበረሃ ስለምትኖር ደና ልብስ ቢለብስ ልብሱን እንገፋለን ብለው ይገሉብኛል ብለ አሁን ብዙ የሚገል ልብስ አይደል እ ለልብስ አይደል ለገንዘብ አይደል እንደዚያ ነው ፈርታ አንድም ትምህርት ምናኔ ነው ይላል የመናኞች የባይታውያን የገዳማውያን ምሳሌ ነው ዮሐንስ ከላይ መልከጼዴቅ ሁለተኛው ነብዩ ኤልያስ ሶስተኛው ዮሐንስ መጥምቅ የባይታውያን መሰረቶች ናቸው ይላቸዋል ካህኑ መልከጼዴቅ ባይታዊ መልከጼዴቅ ጥፍሩን ማይቆርጥ ጸጉሩን ማይላጭ መልከጼዴቅ ጸጉሩን አይላጭ ጥፍሩን አይቆርጥ የቤቱና ዛሬ ግን ብዙ ሰው ጥፍሩን አጥፋት የቤቱና ነው እንድነው አ የምንን በለው ጥፍር ማሳደግ እንደ ህግና እንደ መጽሐፍ ቅዱሱ የባይታውያን ፍራት ነው እቺን ዓለም ስለናቋት ጥፍራቸውን አይቆርጡ እቺን ዓለም ስለናቋት ጸጉራቸውን አይላጩ እቺን ዓለም ስለናቋት ንጹህ ልብስ አይለብሱ ዓለማዊ ልብስ አይለብሱ እቺን ዓለም ስለናቋት የላም የጣም አይበሉ እቺን ዓለም ስለናቋት ስጋ አይበሉ የወይን ጠጅ አይጠጡ ልብሳቸው ዳባ መጠጣቸው ውሃ ምንጣፍ ያለጥፉ ምኝታ በሬት ዳዋ ሙት አለመዳችሁት እንደሄነን ዳዋ በሉ እንጂ ጥሰው በሉ ዳዋ ጥሰው ዳዋ ጥሰው ጤዛ ልሰው መጠጣችሁ ጤዛ ነው ጤዛ ታውቃላችሁ ጤዛ ልሰው ግርማ ለሪቱ ድምጻ አራዊቱ ራው ጽሙን ታክሰው ስለሚኖሩ ጥፍራቸው የማይቆረጥ እንዱዝ እንዳለ እዚህ እስከሚደርስ ስለሆነ ይሄ ያለምን መናቅ እንዳለማው አላስተካክልም ጸጉሬንም አላጭም ብለው ነው ዛሬ ደግሞ አንዳንዱ ጥፍሩን አሳድጎ ይታያል ለምንድን ነው የምናቅ ነው ንገሩ እንዴ የምታሳድ መቼም አንድ ሰው ጸጉሩን ካሳደገ ጥፍሩን ካሳደገ ማወቅ አለበት ለምን የሚል ጥያቄ ስላለ አሁን እዚህ የለም ጸጉሩን ያሳደገ ተባረኩ እግዚአብሔር ይስጣችሁ ግን ትንሽ ትንሽ ቀና ቀና ያለች አለች አስተካክላት ዮሐንስ ነኝ ካልክ በራይድ ገዳም ግባ አሳድጋለሁ ካልክ ታጠፍርሳ ጥፍር እንደው ሁሉም ነው የሚያሳድግ ማን ነው የሚያሳድግ ጥፍር ሲያቱ ነው አናንተው ገለጣችሁ ለምን እንደው ምክንያቱ ሲነገር አወለደ ልቆ ነው እንዴ አንድ ነገር ያለ ምክንያት እንዲሁ ዝም ብሎ አይቶ ማድረግ ጥሩ አይደለም ሲያጠፍር ሲያሳድጓቸው ብሎ ማሳደግ ጸጉር ሲያሳድጓቸው ብሎ ማሳደግ ይሄኮ የማይገባ ማወቅ እኮ አለብን ጉዳት አለው ጥቅም አለው ብሎኮ ምን መመራመር አለ የመንፈስ ቅዱስ ማደሪያ ለመሆን ነው ወይስ የሰይጣን ማደሪያ ለመሆን ነው ብሎ ማሰብም አለ። እነ ኤልያስ እነ ዮሐንስ እነ መልከጼዴቅ ጸጉራቸውን ቢያሳድጉ ጥፍራቸውን ባይቆርጡ የመንፈስ ቅዱስ ማደሪያ ነው የሆነው ቺን ዓለም ትተዋል። የዛሬው ትውልድ ግን ከዓለም አልወጣም ዘማዊ ነው አይደል ዘማዊ ነው ንጹህ አይደለም እንደነ ዮሐንስ ሐሰተኛ ነው እውነተኛ አይደለም። ስለዚህ ያ ጥፍሩን ቢያሳድግ ጠጉሩን ቢያሳድግ የማን ማደሪያ ነው የሚሆን ይሄኮ ነው። ስለዚህ አውቆ ነው ሁሉን ነገር ሲያደርጉ ለማድረግ አውቆ ነው።
ጥፍርን ሲያሳድጉ የማልማደር ያልሆነኝ ብሎ ማ ገምቶ ነው። ጸጉርንም ሲያሳድጉ የማልማደር ያልሆነኝ ብሎ ነው ገምቶ እና ትምህርተ ምናኔ ዮሐንስ ኤልሳቤጥ የሚያለበሰችው ትምህርተ ምናኔ የገዳማውያን ምሳሌ ነው። በገዳም ስትኖሩ ተርታይም ስለብሳችሁ ተንቃችሁ ኑሩ፣ እግዚአብሔር ያከብራችኋል ለማለት ይላል። ጠጉረ ገመል አይደል ያለው? የገመል ጠጉር። ታዲያ ብዙ እንስሳት አሉ፣ ስለምን ነው የግመል ጠጉር የሆነ? ግመልን ለይቶ ያነሳ ስለምን ነው ቢባል፣ ትንሽ ትምህርት እንማማርባታለን። ማስታወሻ ለያዛችሁ እንጂ ብትይዙ ጥሩ ነበር። ይዛችኋል፣ በልባችሁ ያዙና እነግራችኋለሁ። ስለሚበላና ስለማይበላ ከዚህ ላይ ትምህርት እናገኛለን። ትምህርት አለች፣ አጭር ትምህርት። መጽሐፍ ቅዱስን ነግራችሁና ቤታችሁ ዳችሁ ታነባላችሁ። የሚበላና የማይበላ እንስሳት። እሺ፣ የሰማችሁ ነው። ግመል በቀለኛ ናት ይላል። የግመል ጠጉር ለበሰ ያለበት አንዱ ምስጢር፣ ግመል ምንድን ናት? በቀለኛ። በቀለኛ ማለት ማለት ነው ቂመኛ። ቂሟን ማትረሳ ናት ይላታል። ከእንስሳት እንዲያው የእሷን ባህሪ የግመልን ጠባይ የግመልን ባህሪ መጽሐፍት ያስቀምጡላታል። በጣም ቂመኛ ከመሆኗ የተነሳ ይላል አንድ ቀን በብትር በጨንገር ባለጋ ጠበቅ አድርጎ እስኪሰማት ድረስ የገረፋትን የመታትን እስኪያማት ድረስ እዚህ ላይ የመታትን ሰው ብላን የምታየው ተኮር አድርጋ አስተያየት ታውቃላችሁ። አዎ፣ ክፉን አስተያየት ይቅርብን ይቅርባችሁ። ተኮን ያዙ። ይሄ ቴሌቪዥን ብዙ ነገር እያበላሸብን ነው። እና ታይና የሚገርመው ነገር እስከ 7 ዓመት ድረስ ያን የመታትን ሰው ባገኘችው ቁጥር ብላን የምታልፈው እንጂ አንተ እንዳርገ የመታህን ቃልክን ጠብቅ ስትል ትኖራለች ይላል። አንድ ቀን ብላ ብላ አልፎ ሲሄድ አጋጣሚ መጨስ የማይገናኝ የለም አይደል? አትበድሉ ሰው አጣው። ቀኑ ይረዝማል እንጂ የበደለ ሳይበደል አይቀርም፣ የተበደለ ደግሞ መልሶ ሳይካስ አይቀርም። አትበድሉ ይላል እና ገመል ያን ሰው በአጋጣሚ አልፋ ስትሄድ ከባህር ወይ መገደል ዳር ካገኘችው የሚገርም ነገር እኮ ነው። ሌላውን አትነከውም፣ አብሯት ያለውን አትነከውም። ያን ሰው ግን ታውቀው የለ ትኩር ብላ ሳይ ስተምታውቀው እንዲህ ትልና ባጥ ብላ በእርግጫ ትመታዋለች ይላል። አያችሁ፣ ያችሁ ቂመኛ እስከ 7 ዓመት ቂሟን ማትረሳ። አሁንም እንደዚህ ቂመኛ ሰው በገመል ይመስላል፣ ቂሙን የማይረሳ ሰው እንደዚህ ስለሆነ ዮሐንስ ደግሞ ወንጌልን ያስተምራል ይላል። ወንጌል ያቺ ግመል ቂመኛ እንደመሆኗ ወንጌል ደግሞ ለሀጣን እሳተ ገሃነምን ትፈርዳለች አይደል? ለጻድቃን መንግስተ ሰማያት ትፈርዳለች። ስለዚህ ለሀጣን ገሃነምን ስለምትፈርድ ዮሐንስ ይህንን ወይ ወዲ ወሙስተት ወነ እሳት ህጉን ያልጠበቁትን ወደ ገሃነም እሳት ይጥሏቸዋል ብሎ ያስተምራልና የግመልን ልብስ ለበሰ ሲል ይህን ይመስላል። ሁለተኛው ደግሞ ይላል ገመል ሁለት ጠባይ አላት፣ ሁለት ግብረ በተፈጥሮ አንዱ ከሚበሉት አንዱ ከማይበሉት የሆነ የአካል መለያ አላት። ኦሪት ዘሌዋውያን ምዕራፍ 11 ቁጥር 1 ላይ ተመልከቱ። ኦሪት ዘሌዋውያን ያዛችሁ ጻፉ። የሚበላና የማይበላው እነዚህ አዳችሁ ተመልከቱ። ኦሪት ዘሌዋውያን ምዕራፍ 11 ቁጥር 1 ጀምራችሁ ስትመለከቱ እንዲህ ይላል፣ እስመ ገመል ዘጽፉቅ ሰኮናሁ ወያመሰኩ። ገመል ሁለት ነገር አላት፣ እንደሚበሉት እንደ በሬዎች እንደ ላሞቹ ታመሰኳለች፣ ምንዛህ ታወጣለች ይላል። ዘጽፉቅ ሰኮናሁ እንደማይበሉት እንደ ፈረሶች እንደ በቅሎዎች ደግሞ እንደ አህያዎች እንደ ሌሎች ደግሞ ይሄ ሰኮናዋ ግጥም ነው፣ ግጥም ነው። ይሄ ሸኮናው ግጥም የሆነ አይበላም፣ አይበላም፣ አሁንም አይበላም። እንዳትበሉ። ግመል ግን
ሁለት ነገር ስለላላት አስቸጋሪ ነው። እንደ ወጎች ታ ምንዛ ስለምታው ታዛይ ደግሞ አልተፈረቀቀች ምን ትሁን? ከሚበሉትም ባላት ከማይበሉትም ባላት ሰውም እኮ እንዲያለ ነው ዛሬ ያስቸገረ። ከዚያም መዚያም ይሆን እንደግመን ተፈጥሮ አይደለም? አንዴ እዚህ ነኝ ይላል፣ አንዴ ጀመናፉቅ ይገባል፣ እንደዚህ ኦርቶዶክስ ነኝ ይላል፣ እንደዚህ ፕሮቶስታንት ነኝ ይላል። ሌላውም እንዲሁ በፖለቲካውም እንዲሁ። እና አስቸጋሪ ፍጥረት ናት። ሁለት ነገር አላት፣ ማይበሉትም ማይበሉትም አላት። ግን አትበላም። ማይበሉት ክፍል ናት። እየሰማችሁኝ ነው? ሶስት በዚህ መንገድ በስቷ የሚመስሉ እስመ ገመል ዘጽፉቅ ሰኮናሁ ወያመሰኩ እና እስመ ተስፒዳ ዘጽፉቅ ሰኮናሁ ወያመሰኩ እስመ ግሄ ዘጽፉቅ ሰኮናሁ ወያመሰኩ ይላል ኦሪት ዘሌዋውያን ሙሴ ከጻፈው ምዕራፍ 11 ቁጥር 1 ጀምሮ። እንደ ግመል አብረው የሚሄዱ ምንዛ የሚያወጡ እግራቸው ደግሞ ፍርቅ ያልሆነ ጥንቸል ተስፒዳ ጥንቸል ናት። ጥንቸል ምንዛ ታወጣለች። ይሄ ግን ግጥም ነው። ግሄ አሽኮኮ ናት። አሽኮኮም እንዲሁ ምንዛ ታወጣለች። እግሯ ግን ያልተፈረቀቀ ነው። እነዚህ አይበሉም፣ ርኩሳን ናቸው። እኔ መስተሩ ብዙዎች አሉ። የሚበላና የማይበላው በዚህ ነው የሚለይ። ተግባብተናል አይደለ? የሚበላው ምን ይሆነው ነው? ሰኮናው ክፍት የሆነ ከላይ ደግሞ በቃ ላሞችን እንያቸው፣ ሌላ እንደነበረ በጎችን እንያቸው። እግራቸው እዚህ ጥፍራቸው የተከፈተ ነው። ከላይ ደግሞ ምን ይላሉ? ምን ያወጣሉ? እነዚህ ይበላሉ። ከሁለቱም ደግሞ ያላቸው ግመል አሽኮኮ ጥንቸል ባፋቂ ያመነዛሉ፣ እግራቸው ግን ድፍን ነው። ስለዚህ ምን ይሆናሉ? አይበሉም። እንደገና ደግሞ ሁለት አውሬዎችን ይጠቅሳል። እግራቸው ክፍት ሆኖ የማያመነዙ ከራግሊዮ ይለዋል። ከራግሊዮ እስመ ንፉቅ እገሪሁ ወስቡቅ አጽፋሪሁ ወይ ያመሰኩ። ከራግሊዮ ምን ማለት ነው? እስቲ ያዙ። ከራግሊዮ በሉ መጀመሪያ ግዙ ልንገራችሁ እንዳይጠፋ። ከራግሊዮ በሉ። ከራግሊዮ ከራግሊዮ አሳማ ማለት ነው። ወደ አማርኛ ሲተረጎም አሳማ። በግዕዝ ሲነገር ማን አልኳችሁ? ጻፉት። ከራግሊዮ አሳማ እግሩ ክፍት ነው። ከላይ ደግሞ አመሰኳም። ከግመል ጋር የተለያየ ምንድን ነው? እሷ ታመነዛለች፣ እግሯ ድፍን ነው። እሱ ደግሞ እግሩ ክፍት ነው። አመሰኳም፣ አመነዛም። ዓለም ግን እሱን ይበላል። ዛሬ ሆዳም ትውልድ አሳማ አሳማን ይበላል። አሳማ ማንን በላ? የአሁኑ ትውልድ ምንን በለው? አሳማ የሚበለው ማን ይባላል? በቃ አሳማውን አሳማው በለው እንጂ መጽሐፍ ግን ይከለክለዋል። አሳማ ትብላ እያለ እምቢ በላለሁ ብሎ ከበላ ማን ይባላል? ያ ሰው አሳማ ሆዳም። አሳማ እኮ ሆዱ አይቆላም። አሳማ ይበላል አይበላም? አይበላም። ያዙ። መጽሐፍ ቅዱሳችሁ እንዳችሁ አንዱ ከአሳማ ቀጥሎ ይላል ከራግሊዮ ነው። ከገራግሊዮ ቀጥሎ ደግሞ አይረው ይለዋል። አይረው እስማ አይረው ዘንፉቅ ሰኮናሁ ወስጡቅ አጥፋሪሁ ወያመሰኩ። አይረው በሉ ሐራውያ ነው እንጂ አይረው በብዙ ነው። ሐራውያ በሉ ሐራውያ ሐራውያ ምን ይመስላችኋል? እናንተ ነው ሌሎቹ። ያው ሐራውያ ሪያ ሪያ በሉ። ሐራውያ ማለት ሪያ ነው። ግዙን ጭምር ያዙት። ሐራውያ ደግሞ ከአሳማ ጋራ አንድ ናቸው። እግራቸው ታች ምንድን ነው? ክፍት ነው፣ ግን አመነዙም። ስለዚህ አይበሉም። አሳማ አይበላም፣ ሪያ አይበላም።
አሁን ግን ሪያውን ይበላል አሳማውን ይበላል በሽታው በዚያ እየተጣቀሰ ይመጣል ስም ይሰጣዋል ማን ይባላል ያሁን በሽታ ማላችሁ ኮሮና ሰኮና አንድ ነው ሰኮናው ሰኮቶ አዝብርጭ ሆነ ማለት ነው ለውጥ የለው አዚያ ይመጣ ነው ለምን ህግ እግዚአብሔርን ማፍረስ ነው ይሄን ያዘዘ እግዚአብሔር ነው ለሙሴ የነገረው ይሄን የመሰለው ይሄን ስራልኳችሁ እንጂ ብቻ አይደለም በዚህ አምሳያ ያሉትን ፍጥረቶች በሙሉ አትብሏቸው በላል የሚል ካለ እንደው መጣው ብዙ ብላ አቀረውለት ኦሪት ዘሌዋውያን ምዕራፍ ስንት ነው ያልኳችሁ ምዕራፍ 11 ቁጥር 1 ግመል በላለው የሚል ካለ ይሁን ልበሉት አሳመ በላለው ካለ ይሁን ልበሉት ሪያ በላለው ካለ ይበሉት ጥንቸል አሽኮኮ በላለው ካለ ይበሉት መጀመሪያ ያን ለማለት አንተ ሙሳ ይላል እናንተ ከነዚያ ልጅ ናችሁ አለ ጌታ ሲያስተምር አንድ ቀን እንደዚህ ያሉ እንደዚያ ሰዎች በዚህ ማዶ ሞቱ እንደዚህ ገለዋን ይሉታል አሃ እኔ ብታገሳችሁ ነው እንጂ እናንተ ከዚያ ልጅ ናችሁ አላቸው ይላልና የሚበላና የማይበላው በዚህ ስለሚታወቅ እነዚህንም አብረን ዘናል ሰኮናው ክፍት ያልሆነ እግሩ ታች ጥፍሩ ክፍት ያልሆነ እና የማያመነዛ አይበላም ነው ሁለቱን ያዘ እንደ ግመል ያለ ከሆነም አይበላም ነው አሳማማ አይበላም ነውና ይቺ ገመል ሁለት ነገር ስለያዘች ዮሐንስ ደግሞ የሚያስተምራት ወንጌል ህግ አይዛው ህዝብናት ላይላል ህዝብና አይዛው እህ ምን ዛ በማዋጣ የህዝብ ህግ ህዝባው ያ ክርስቲያኖች ይማራታል ደግሞ እንደማመንዛቱ አጋውያን ይማራታል ይሄ ድፍን እንደሆነ አይዛው ህዝብ ህግ አይዛውናት ይሄን አደረገ ልብሱ ግመል ጠጉር የሆነበት ምስጢር ይሃለው ለማለት ነው ሌላው ገመሎ የሚባል እንጨት ነበርና ስሙ ገመሎ የሚባል እንጨት አለና ያንን አስቀድመው ቆርጠው ከምን ያድርጉታል ከባህር ይጥሉታል እዚያ ያወጡታል ሲያወጡት ጭረት ይወጣል ያንን ጭረቱን ቅርፍቱን ያስለቀቁ ጭረቱን እየገመዱ ይከፈተሉ እዚያ ያድርጉታልና እሷም ቅድስት ኤልሳቤጥ ገመሎ የሚባለውን እንጨት ቆርጣ ከባህር ጥላ ሲርስላት ያናውጣ ለጣ ግጡን ጭረት አድርጋ ያንን ፈላ ገብታት ተብረዋለችና ልብሱ ጠግረ ገመላል ይላል ከዚህ ላይ ምስጢር አለው ማይታለም ምስጢር ልብሱ ማን ነው ገመሎ እንጨቱ መጀመሪያ ምን ይሆናል ይቆረጣል ከተቆረጠ በኋላ ከውሃ ይነከራል ከውሃ ተነከረ በኋላ ጭረት ይወጣል ይገመዳል እሱ እንደ ቆርጠው ከባህር እንደሚጥሉት ዮሐንስ ነሱስ መቀርበት መንግስተ ሰማያት ቀርባለችና ንስሐ ግቡ ይላል ያስተምራል ከውሃ እንደመንከር ያጠምቃቸው ነበር ዮሐንስ አይደል አጥማቂው ሲባልኮ ጌታ ብቻ አይደለም ያጠመቀ ከዚያ በፊት የንስሐ ጥምቀት ያጠምቃቸው ነበር እስራኤል ከውሃ እንደመነከሩ እሱም ያጠምቅ ነበር ከውሃ ወጥቶ ጭረት ወጥቶ እንደመለበሱ ዮሐንስ ደግሞ ጸጋ ክብር ያሰጣቸው ነበርና ከመሉ ይባለው እንጨት ቆርጣ ለበሰች ከበዲላ መሸፈኛ ይበቃል ይብቃል አይደል አስተዋጻ ሁለት ነገሮች ልብሱ ይላል አንዱ ደግሞ ቅናቱ ዛዲም መታጠቂያው ጠፍር ነበር ሲሳዩ አንወጣ ምግቡ አንወጣ የሚባል ማረ ጸደና የጋጃ ማር ነበር ይልና ሉቃስ ወንጌል ምዕራፍ 3 4 ላይ ዮሐንስ ይሰብክ ሲያስተምር ወይ መጡ ብዙሃን ብዙ ሰዎች ይመጡ ነበር ወደ ዮሐንስ ወደ ትምርቱ ሲያስተምራቸው ትምርቱ ሲገባቸው ውሸት ስለሌለበት ማለት ነው እነተኛ ትምርት ስለሆነ የተቀጣቀለ ነገር ስላልሆነ ፖለቲካ ምን ያልገባበት ወጥ የሆነ ዝም ብሎ እግዚአብሔር ቃል ብቻ በቂ ነው ትምርት ማለት እግዚአብሔር ቃል ብቻ ሌላ መካከለ ጣልቃ ምናምን አይገባም ይሄ ወጥ ያልሆነ ትምርት ግማሽን ያስቀይማል ግማሽን ደስ ያሰኛል አይደል በቃ ይሄ ስለሆነ ዮሐንስ ትምርት ከሌሎቹ ነቢያት ለየት ያለ ነበር ይላል ሌሎቹ አንዳንድ ጊዜ ይፈራሉ አንዳንድ ጊዜ ደግሞ ያው ስጋ አስተጋራ አይደል ወደም ይፈልጉት ጠጋ ይሉና አንዱን ያመክሳሉ አንዱን ያኮስሳሉ
ይሄ ያለ ነው አይደል? አንዱን ማሞገስ አንዱን ማኮሰስ። በተለይ ትንሽ ስጋ ዝምድና ያለች ከሆነ ወደዚያ ደግ እንዲች የኛውን ደገፍ የኛውን ቀጥ ይደግፋ። ይሄ የወንጀል ስብከት አይደለም፣ የእግዚአብሔር ቃል አይደለም። ወጥ የሆነ የእግዚአብሔር ቃል ወጥ የሆነ ትክክለኛ እና ዮሐንስ ይወደድበት የነበረው ምክንያት በዚህ ነው ለማለት ነው። የማያውቀው ነገር ሲለለ ከበረሃ እንደመጣ ስለሆነ እንቅጫን በቃ ይሄን እንዳድርጉ ይሄን አታድርጉ በቃ እግዚአብሔር እንዲህ እንዲህ ይላል ይናታል። ፊልጶስ ማን ነው? ሄሮድስ የወንድምን ምስት አታግባ በቃ በቃ ዳር የለም ይላል እንቅጫን በቃ። እና ይሄን ስለሚያስተምር ስለሚወዱት ምን ይሉ ነበር ይመስል ምን ታንግበር ምን እናድርግ ወመጹ ህዝብ ወይ ቤልዎ ምን ታን ምን እናድርጋሉ ባለጠጎች መጥተው ሁለት ልብስ ያለው አንዱ ለሌለው ይስጥ እህልም እንደዚህ ይስጥ ወመጹ መጠባን ቀራጮች መጡ ምን እናድርጋሉ አይ የታዘዘውን ነው እንጂ ከዚያ አልፋቸው አትቅረጡ ወመጹ ሐራ ጭፍሮች መጡ ወታደሮች ፖሊሶች መጡ ምን ግበ ምን ተንግበራሉ ምን አሉ እትሂዱ ወይ ትታገሉ የሰው ገንዘብ አትቀሙ ንባሩ በሳይቅሙ ደመወዛችሁ ይበቃችኋል ጉቦ አትብሉ ችን ዛሬ መጥቶ በሰበካል ልብካል ለማው እየተሰበካል አይደል የተሰበካል ያው አይደል ቃሉ እኮ ዮሐንስ ነው ያለ ደመወዛችሁ ይበቃችኋል አጨምሩ እያለ አስተምሮ ብዙዎችን ለንስሐ አብቅቷልና ስብከተ ዮሐንስ ዮሐንስ ስብከት ይሄን ይመስላል። ዮሐንስ መጥምቀ መለኮት መንፈቅ ካስተማረ በኋላ ሄሮድስን የወንድምን ሚስት ፊልጶስን ሚስት ሄርዳናን አታግባ በማለቱ ምክንያት ታስሮ ተግዞ ቁጦ መስከረም ሁለት ቀን አንገቱ በሰይፍ ተቆርጦ ለሄሮድያዳ ልጅ በጻይል ይላል በወጭት ሆኖ ተሰጥቷታል። ርዕሰ ዮሐንስ ዮሐንስ ራስ ያዋላ ያንን ዮሐንስን ራስ ተዘለፈቻት ተጠልፍ ነበርና እናቷ ይርጣ አንቺ አንቺ አፍ ስትዘልፊ ስትታደድ አታፍሪ ነበር ያለች ግልጽ ስታደርግ ወዲያውኑ ዮሐንስ ራስ ክንፍ አውጥታ ሄሮድያዳን በጥፊ በዚህና በዚህ መታ ሁለት ክንፍ አውጥታ ቤቱን ሰንጥቃ ወጣ ሄደች። ዮሐንስ ራስ እውነተኛ ስለሆነች እንያልኩበት ስብከተ ዮሐንስ በዚህ የሚያልቅ አይደለም ለማለት ነው። ከሞተ በኋላ 15 አመት ተነስተህ አስተምራለህ ለማለት ነው። ስብከተ ዮሐንስ በጨረሻው ምንድነው የሚለው ለማየት ነው። ዮሐንስ ስብከት ከገዳም ወጣ፣ ከዚያ በኋላ አገሩ ተቆረጠ፣ ከተቆረጠ በኋላ አልተቋረጠም ስብከቱ 15 አመት የዞረች ርዕሰ ዮሐንስ ተሰብክ ቆይታለች ኑራለች። በ15ኛው አመት ጌታ ወይም ገና ወዲያው እንደተቆረጠች ነው ክንፍ እንደዋጣችዳ በደብረ ዘይት ጌታ ሲያስተምር ጌታ ሰገደችለት ይላል ርዕሰ ዮሐንስ። ሁለተኛ መጀመሪያ በምን ሰግዳለች? በማህፀን ኋላ ደግሞ በዮርዳኖስ ኋላ ደግሞ አሞተ በኋላ በደብረ ዘይት ያስተምር ጌታ ሰገደች ርዕሰ ዮሐንስ በታምራት አንዴ ነው የተፈቀደላት። አንቺ ዮሐንስ ራስ ነሽ አላት። አዎ ጌታዬ እኔ ነኝ አለችው። ይችና ስበክ ያስተምር ያላት 15 አመት ተፈቅዶላት በማስተማር ነው የኖረች። 15ኛው አመት እንደንቁ ያበራች በመንገድ ላይ ተቀምጣ ነጋዴዎች ለተቀምዛምርቱ ነገሯቸው ወስደው ቀበሯት በገሊላ። መጨረሻው አንድ ታምር አለ። ርዕሰ ዮሐንስ ያደረገችው ታምር በየቃል ገሊላ ላይ ተቀበረ የመጀመሪያና ኋላ የእስክንድርያው ሊቀ ጳጳስ አባ ቴዎፍሎስ አባ ቴዎፍሎስ የእስክንድርያው ሊቀ ጳጳስ ርዕሰ ዮሐንስን የዮሐንስ መጥምቀ መለኮትን ራስ አጽም ኤልሳን የነቢዩን ኤልሳን አጽም በሳጥን ይዞ ከኢየሩሳሌም ወደ እስክንድርያ ይዞ ሲሄድ እየዘመሩ ዘው ሲሄዱ በመጎናጸፊያ አጎናጽፈው ሲሄዱ ከመንገድ ዳር ቤት ሰርተው የሚኖሩ ሰዎች ነበሩ በማለፊያውና አንዲት ሴት ያን ጊዜ ምጥ ተይዛ ነበር ይላል። በጣም ተጨንቃ ለመውለድ ትጨነቃለች። ስትጨነቅ ቤቷ መንገድ ዳር ነበርና በመስኮት እንዲህ ብላ ስታይ እና አባት ዮፍሎስ ርዕሰ ዮሐንስ መጥምቀ መለኮት ዮሐንስን ራስ የነቢዩን የኤልሳዕን አጽም ይዘው እየዘመሩ ትብላ ስታይ
አረ እነዚህ እነማን ናቸው አለች። ምጡም ትንሽ እንደው አንዳንድ ጊዜ እኮ ነገር ጥሩ ያስረሳል። አጫውቷቸው ምጥ ያዛ ያዙት ሲረዳያን ጊዜ ሹልክ ይላል ሲያውቁት። አረ ምንድን ናቸው እነዚህ አላት። እነዚህማ እሉ ጉንቱ አግብተ እግዚአብሔር አላት። የእግዚአብሔር ባለሟሎች ናቸው፣ የእግዚአብሔር አገልጋዮች ናቸው። በእነዚህ ሃይማኖት ብታምን ውድ ትወልጃለሽ አሏት። እዚህ ያሉት ደግሞ ሰዎች አራምኛለም ታውቁት የልምጥን እንኳን አምኛለሁ ለማለት ሌላም ይባላል አይደል? የማያውቀው ወጣቱ ያውቅ ጸጥ አላችሁ። ነገ ትይዝሽ ታውቂያታለሽ። አራምኛለም አረ ጥሩልኝም ወደ ቤት ያለች ሄደው አባቶቻችን እዚህ አምኛለሁ ብላ እዚያ በፊት ያላመነች ነበረች። አረባዊት ናት፣ አማሌቃዊት ናት። ለዚህ አምናለሁ እያለች ነው። እና ኑባካችሁ አጥምቋት ደስ አላቸው። ምክንያቱም የቅዱሳን ስራ ይሄ ነው፣ ማሳመን ነው፣ ማጥመቅ ነው፣ ማቆረብ ነው ስራቸው የመጨረሻው። ለሱስ መቀርበት መንግስት ሰማያት መንግስተ ሰማያት ቀርባለችና ንስሐ ግቡ ብሎ ሰብኮ አስተምሮ እንደ ዮሐንስ መንግስተ ሰማያት ማግባት ነውና መጡ። አጥሙን ዮሐንስ ምን ይዘዋል? ዮሐንስ ጥራት ይዘው የኤልሳን አጥም ይዘው መጡ። ቀረብ ብሏል። ምንድን እያልሽ ነው? አምኛለሁ አምኛለሁ፣ ጸልዩልኝ እንደወልድ አጥምቁኝ አለቻቸው። ጸለዩ። ሀብ እግዚአብሔር እግዚአብሔር ያመለክቱ እርስ ዮሐንስ ከዚያ አለች አደለ? ዮሐንስ ራሱ እዚያ ስላለች ወዲያውኑ ውልድ አደረገች። ወንድ ልጅ ወሰመቶ ስሞ በስመ ዮሐንስ መጥምቅ፣ የልጇን ስም ዮሐንስ መጥምቅ ስም ማን አለችው? ዮሐንስ አለችዋ። ዮሐንስ ራስ ምን አደረገች? አስወለደች። ለምጥ ምትለጸናባቸው ሰዎች ምንድናት? ዮሐንስ ራስ አማላጅ ናት፣ አዋላጅ ናትና እኛ የምንጠቀምበት። እዚያ በኋላ ደግሞ ወደ እስክንድሪያ ወስደው አስቀመጧቸው። አሁንም አለ እስክንድሪያ በታይታይ ግብጽ አጽመ ኤልሳዕና ርእሰ ዮሐንስ መቃብራቸው አንድ ላይ ይጎበኛል። እስከዚህ ድረስ ነው ዮሐንስ ስብከቱ ለማለት ነው። እንግዲህ ዮሐንስ ታምራቱ ብዙ ነው፣ ትምህርቱ ብዙ ነው። በረከት ከሁላችን ጋር ይሁን። የዮሐንስ ስብከት መንግሥተ ሰማያት ቀርባለች ነውና መንግሥተ ሰማያትን መግባት ያብቃል። ዮሐንስ በረድኤት አይለየን። ዮሐንስ በእግዚአብሔር ቸርነት ይጎብኘን። የዮሐንስ ስብከት በልቡናችን ይደርብን። ዮሐንስን በገዳም ያጸና አምላክ ዛሬም ሰማዕታትን በደም ጻድቃንን በገዳም ነቢያትን በጸሎት በጾም ሐዋርያትን በአጽናፈ ዓለም ያጸና አምላክ እኛንም በጾም በጸሎት በትሕትና በፍቅር ያጽናን። በቸርነቱ አይለየን። የነቢያት የሐዋርያት በረከት ከሁላችን ጋር ይሁን። ማህበር ሐዋርያት ነው። የሐዋርያትን ማህበር ይባርክ አምላክ ታችን ክልል ዘመኑ የሰላም ዘመን ያድርግልን። ዘመነ ማርቆስ የተባረከ የተቀደሰ ይሁንልን። ነሱስ መቀርበት መንግሥተ ሰማያት መንግሥተ ሰማያት ቀርባለችና ንስሐ ግቡ። ይቆየን። አሜን።